ተናስተልን ከኢትዮጵያ ሪፖርተር የሳቱ ዜና ተጀምሯል አብራችሁን ቆዩ። በአርቲስት አጫሉ ሁንዴሳ ስም በተቋቋመው ፋውንዴሽን የሚዘጋጀው የአጫሉ ሁንዴሳ አዋርድ ሁለተኛ ዙር መርሃ ግብር በትናንትናው ዕለት በስካይላይት ሆቴል ተካሂዷል። በለቱ የእድሜ ዘመን የክብር ተሸላሚን ጨምሮ በተለያዩ ዘርፎች አሸናፊዎች ተለይተው የዋንጫና የገንዘብ ሽልማት ተበርክቶላቸዋል። በህይወት ዘመን የክብር ሽልማት ለክቡር ዶክተር አርቲስት አሊቢራ ጨምሮ በርካታ አይረሴ የግጥም ስራዎችን ለሰራው ለኦሮሞ ባህልና ቋንቋ እድገት ትልቅ ሚና ለተጫወተውና በአፍረን ቀሎ ባንድ መስራታ አሻራውን በደማቅ ላሳረፈው ጋዜጠኛና ደራሲ አቡበከር ሙሳ ተበርክቷል። የአመቱ ምርጥ አልበም ሽልማትም በአዲስ አቀራረብ የመጣው ኩል ሱሬ አሸናፊ የሆነ ሲሆን በአመቱ ምርጥ ዘፈን ዘርፍ ኬኦል ነጋሳ ጀመሬ በሚለው ስራው አሸንፏል። የአመቱ ምርጥ ሴት ድምጻዊት ሽሊሚ በተሰኘው ስራዋ ዳንጋ ኃይለ ኢየሱስ ያሸነፈ ሲሆን በወንዶች ደግሞ ሙክታር ኡስማን ጀቴ ጀቴ በሚለው ስራው አሸናፊ ሆኗል። በአመቱ ምርጥ ኤዲተር ዘርፍ ሊዮስ አባ ቦቲ በተሰኘው ስራው በአመቱ ምርጥ አቀናባሪ ዘርፍ ሙዚቀኛና አቀናባሪ አኒስ ገቢ ሀደሚልኪ በተሰኘው ስራው በምርጥ ኪሮግራፊ ዘርፍ ሽመልስና ቱሉ በጋራ አሸናፊዎች መሆን ችለዋል። በዘመናዊ ሙዚቃ ዘርፍ ደግሞ ነጻነት ሱልጣን ማፍ ዲዳ በሚለው ስራዋ አሸንፋለች። ምርጥ አዲስ ወጣት ድምጻዊ በሚለው ዘርፍ በሴቶች ወሊት ሁበቻ በሚለው ስራዋ ቲጂ ካሳሁን እንዲሁም በወንዶች ደግሞ ጀመሬ በሚለው ስራው ኬኦል ነጋሳ አሸናፊ መሆን ችለዋል። በምርጥ ቪዲዮ ክሊፕ ደግሞ ብሩክ ግርማ ከነጀኢን በሚለው ስራው አሸናፊ ሆኗል። ከዚህ በተጨማሪ በአዋርዱ ሚውዚክ ኬር በተሰኘው ልዩ ዘርፍ በጥበቡ ልዩ አስተዋጽኦ ላበረከቱ 3 አርቲስቶች እውቅናና ሽልማት ተበርክቶላቸዋል። በዚህም የሙዚቃ አቀናባሪው ሮባ አባ፣ ድምጻዊት ጫልቱ ረጋሳ እንዲሁም ድምጻዊት ሲቲና አብዱላሂ ሽልማታቸውን የተቀበሉ ሲሆን ለእያንዳንዳቸው ከሀጫሉ ሁንዴሳ ፋውንዴሽን የ150,000 ብር ሽልማት ተበርክቶላቸዋል። ተመልካቾቻችን ለሰዓቱ ያዝነው መረጃ ይሄንን መስላል። አብራችሁን ስለቆያችሁና መሰግናለን። ጤና ይስጥልን።